بسم الله الرحمن الرحيم السلام عليكم ورحمة الله وبركاته ودي تكبرات شو ودموشي ناهتوشي بتلما دو يا إيالتو ويمي يكأنو ملك تيلاي بزاري ولات كتلانتناو يادرة تلانتناو ولات ملك تنبرين بيه عندون عند جمر كوين ساعتو بزوس لهيدا تتشو نبرا اسكي ለዛሬ አሁን ያሰብኩትን አንድ ራስ ኢንሻአላህ ላካፍላችሁ ሁልጊዜም የኔ ራሶች ከወንድሞች ከህቶች በተለያየ ሁኔታ ከጥያቄያቸው እንደዚሁም ከሚያነሷቸው አንዳንድ ኢሹዎች ተነስቼ ነው ወሳኝ ነውና ወቅታዊ ነው ብዬ የምላቸው ነገሮች ማነሳው ስለዚህ ዛሬ ላነሳ የፈለኩት ወይም የወደድኩት ጉዳይ ሰዎች ሰውነንና ከሰው ጋር ነው ምንኖረው ባል አለ ሚስት አለ ጎረቤት አለ ጓደኛ አለ እህቶች አሉ ወንድሞች እንደዚህ አንድ ላይ እንኖራለን ግን አንድ ላይ በምንኖርበት ወቅት አንዱ አንዱን በሚጨንቀው ጉዳይ ላይ በሚያሳስበው ጉዳይ ላይ ያማክረዋል እንደ ወንድም ማለት ነው ይሄ በጣም ጥሩና ጤናማ ጉዳይ ነው እንደውም ነብዩ ሰለላሁ ዐለይሂ ወሰለም በአዲ ኢብኑ አቢ ሐቲም በተዘገበልን ሐዲስ ላይ ቡኻሪ ውስጥ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም አዲ ኢብኑ አቢ ሐቲም ነብዩ አሉኝ ብሎ ምን ይላል ነብዩ ሰለላሁ ዐለይሂ ወሰለም አውሳኒ ማለት አደራ አለኝ ወይም አደራ አሉኝ ነብዩ ሰለላሁ ዐለይሂ ወሰለም ቢዲኒ يعني بدين مالتنا بإيمان بلا إله إلا الله باتك علي بتقوى بمساسلوتنا والنصحة لإخوانك لو عندهم موجه دقمو بممكر ويم دقمو الناسو بميان ماكروه وقت للناسو نسو هونو بنسوه لب مام ماكر كأسلمنا أكال عندونو بليلة حديث لي الرقية ابن التميم يتبالى عند صحابي رضي الله عنه عن أبي رقية التميم ابن أوس الداري رضي الله عنه قال الدين النصيحة دين سبال ما تراتنا وين من مكاكرنا من مكاكر يمي لو ترقوم وستؤمن اللو عند سأو قدف سينو ربت يعني قدف ما نسات ما تصدات مالتنا سلازي يا يتلمددنا يتاوك يا يعني منم شجري لي لو قدينه مكناتهم كاسلمنا واكل سله هنا مالتنا جن يمن مكاكربت قداي جن انيان يمايملكتن قداي سيون لمثالي اني انتنني لبل دكتور نني لبل دكتور كون كون بدكتورنت قداي لا يوم دكتورنت انكون سيبال يتلايال يعني يا باطنية ويم دمو يا وسط حكمنا يا دوي حكمنا ميبال الله ويم دغمو يا عين حكمنا الله يا ترس حكمنا لا بتشاون كلهم يراسو نو سلازي ياندندو غداي لاي ليناغر يميچلو ويم ليمكر يميچلو بزا غداي لاي سبيشالايز ديارغا سو نو بزا غداي لاي غدايون يمياق سو نو لينكره ويم ليمكر يميگباو سلازي بغوادنينت በወንድምነት በህትነት በሚስትነት በባልነት የተቀራረቡ ሰዎች በሚመካከሩበት ወቅት የሚመካከሩት ጉዳይ ራሳቸው በደንብ የሚያቁት ያነበቡት ያጠኑት የነሱ ፊልድ የሆነ ጉዳይ ላይ መምከር ችግር የለውም ይሄ ከእስልምናችን አካል ነው ምንም ችግር የለውም ነገር ግን መቼ ነው አደጋው ነው የዛሬው ርዕስ ይሄ ነው መቼ ነው አደጋው በማናውቀው ጉዳይ ስንፈተፍት ነው በማናውቀው ጉዳይ ያልሆነ መልእክት ስናስተላልፍ ነው ይሄን እንድል ያደረገኝና ይሄን ርዕስ ላይ ራሱ እንድናገር ያስገደደኝ ነገር አንዳንድ እህትና እህቶች አብረው ያወራሉ አንድ ቤት ውስጥና አንዷ ምን ትላታለች ባሌ እንደዚህ ያለኝና ይሄ ነገር እንዴት ይታያል ትላታለች እና እሷ ምን ትላታለች ይሄማ ፍቺ ነው በቃ ፈቶሻል ማለት ነው ትላታለች አሰባችሁት ፍቺ ነው ማለት ነው ሲባል ያቺ ደግሞ በስልክ አለኝ ወይም በእንትና አለኝ ብላ በቴክስት አለኝ ያለቻት ሴት ፍቺ ናት ካለቻት ምን ልታረግ ነው ሌላ ልታገባ ነው አሰባችሁት እና ይቺ ፍቺ ናት ስላለች አንድ ጓደኛዋ ያቺ ሌላ ልታገባ ዝግጁ ናት ምክንያቱም ፍቺ ነኝ ብላ ስለምታስብ ማለት ነው
ግን አንድ ሰው በተለይም የባልና ሚስ ጉዳይ በጣም እንግዲህ ወሳኝ የሆነ ጉዳይ ላይ ከአንዲት ጓደኛዋ ወይም ከአንዲት አብራት ከምትኖር ከሷ መሰል አብረው ነው ትምርታቸው እኩል ነው ወይም የሆነ ነገር ወይ ያቺ አንዳንዴ ትንሽ ሙሐደራ ስለሰማች የምትታቂ መስላትና ትጠይቃታለች እንዴት ነው ምን ይመስልሻል ይሄ ነገር ፍቺ ነው ሱብሃንአላህ ስለዚህ እንደዚህ አንዳንዴ በምንወረውረው ቃል ምን ልናመጣ እንችላለን የሚለውን سنናስበው አንደኛ ባልና ሚስት እናለያያለን ባልና ሚስቶች ሲለያዩ ልጆች አብረው ይበተናሉ በዚህ ላይ ደግሞ ያቺ ሴት ኡነትም ፍቺ ካልሆነች ደግሞ ሌላ ወንድ ስታገባና ከሌላ ወንድ ጋር አብራ ስትኖር ደግሞ ዚና ትሰራለች ማለት ነው አሰባችሁት የወንጀሉ ደረጃ ግን ይቺ ዝም ብላ ቀስ ብላ የጣለችው ነገር ነው እና አንዲት እህት እኔ ጋር ደውላ እንደዚህ ጓደኛዬን ስጠይቃት ከኡስታዝ ሰምቻለሁ ይመስለኛል ብላ ያው ፍቺ ነው ብላኛለች ስለዚህ በዚህ የተነሳ ከባሌን ያው ፈትቻለሁ ብዬ ስላሰብኩኝ ስለተለያየንም በስልክም ቶሎ ላገኘው ስላልቻልኩኝ ቸኩዬ ነበር አገባሁኝ ጋብቻውን ራሱ ላይክ ቴክ አዌይ ማለት ነው just ዝም ብሎ ካንዱ ጋብቻ መውጣት ወደ ሌላው ጋብቻ መሄድ በጣም ቀላልና ምንም ነገር መስኡልያ ወይም ደግሞ ተጠያቂነት የሌለበት አደረግ ነው በጣም ከባድ ይሄ ብቻ አይደለም አንድ እንደዚህ አይነት ፈትዋ ልንገራችሁ አንድ እንደዚህ በጣም ይገርም ፈትዋ አንድ ቤት ጅዳ ነው ሴትዮዋ ከኤርትራ ነው የመጡት አስቡት ከኤርትራ ነው የመጡት ከቤተሰቦቻቸው ጋር አንድ ላይ መጥተው እነሱ ቤት ያርፋሉ እና እንዳጋጣሚ እቺ ሴት ለሐጅ መጥተው ነው አስቡት ከኤርትራ ድረስ ማለት ነው እና ቤታቸው ከገቡ በኋላ ምን ይሏቸዋል እኔ ፔሪድ ላይ ነኝ ትላለች ሴትዮዋ ማለት የወር አበባ ላይ ነኝ ከዛ ቤት ውስጥ ያሉት የተወሰኑ ሰዎች የወር አበባ ላይ ሆነው ሐጅ ማድረግ ይቻላል እንዴ? አይ አይቻልም አይቻልም አረ በፍጹም አይቻልም ተብሎ አይቻልም ተባለ። ጊዜ የላቸውም ነበር የወር አበባ ላይ ስለሆኑ ሐጅ ማድረግ አይችሉም ተብለው ቤት ውስጥ ቀሩ ሴትዮዋ ወይም ሴቲቱ ማለት ሐጅ አድርገው ከተመለሱ በኋላ ሰዎች ምናምን ምን ሆናው ነው የቀረችው እቺ ሴት ምናምን ተብሎ ሲጠየቅ የወራባ ስለሆነ ቻጅ ማድረግ አትችልም ብላ አንዷ ወይ አንዱ ቤት ውስጥ ያሉ ሰዎች ስለነገሯቸው ይላል ወንድሞቼ እህቶቼ አሰባችሁት እቺን ሴትዮ ምን ያህል እንደጎዷት ከኤርትራ ድረስ በአውሮፕላን በጣም ብዙ ብር ከፍላ ተሳፍራ መጣ ጅዳ ያረፈችበት አንድ ቤት ሐጅ የሚባለው ነገር ሲያስቀሩባት ምን ትሉታላችሁ ግን በሸሪዓው አንዲት ሴት የወር አበባ እንኳን ብትሆን ሐጅ ማድረግ ትችላለች የማትችለው ነገር ምንድነው ጠዋፍ በበይተል በካዕባ ላይ ጠዋፍ ማድረግ አትችልም ስለዚህ ሌሎቹን የሐጅ ስራዎች በሙሉ አድርጋ ስታበቃ ሶላትና ጠዋፍ ብቻ ነው ማታደርገው ጠዋፉ ሌላውን ስራ እስክትሰራ ድረስ ጊዜው ይደርስላታል ወይ ትጸዳለች ስለዚህ ከዛ በኋላ ማድረግ ትችላለች ኢቨን ጠዋፉ ቀርቶባት ሐጅ ሁሉ አድርጋ ሌላ ጊዜ ጠዋፈል ኢፋዳ የሚባለውን ብታደርግ ወይም ጠዋፈል ወዳዕ ሌላ ጊዜ እንኳን ብታደርግ ይቻላታል ገብቷችኋል ወንድሞቼ እህቶቼ ምን ያህል ጉዳዮች ከባድ እንደሆኑ አንድ ሌላ ልጨምርላችሁ ከሰሞኑ ፈትዋዎች አንዱ ማለት ነው አንዷ ሁለት ወር ሙሉ በተከታታይ ጾመች እንግዲህ አስቧት ሁለት ወር ሙሉ አንድ ሴት ስትጾም ዝም ብላ ማለት ነው ለምን እንደ ጾመች ታቃላችሁ አንዷ ፈትዋ ሰጣት ማለት ነው በአንድ ወር ወይ ከዛ በታች የሆነ ህፃን ልጅ አስወረድኩኝ አለች ስላስወረድኩኝ ያንን ሁለት ወር መጾም አለብሽ ብላ ፈትዋ ሰጠችኝ ስለዚህ በዛ መሰረት ሁለት ወር አጾመችኝ አለች እኔም ምለው ስንት ኡስታዞች ነው የሚኖሩን በየመንደሩና በየቤቱ ገብቷቸዋል ትናንሽ ኡስታዞች እና አንድ ዲን የሚባል ነገር ለማስተማር ወይም ደግሞ የሸሪዓ ጉዳይ ለመናገር እኮ ቢያንስ ማንበብ መቻል አለብን ቁርአኑን መቅራት የሚችል አረብኛ ትንሽ የሚገባው ከቁርአን ከዓሊሞች ጋር ሄዶ ተገናኝቶ ትንሽ ኪታብ የቀራ ስለዚህ ያለ ቦታችን ያለ ርእሳችን ያለ እንትናችን ያለ ፊልዳችን ገብተን ለምንድነው ሰዎችን የምናሳስተው ለምንድነው ሰዎችን ይሄ ይበቃል ይሄ አይበቃም ብለን የምንነግረው ስለዚህ
ሁሉ ግዜ ተጠያቂ ምን ሆነው እኛ ብቻ ፈትዋ የሚሰጠው ወይም የሚናገረው ወይም ደግሞ የሚያስተምረው ብቻ አይደለም ተጠያቂ የሚሆነው ጠያቂውም ነው ለምሳሌ ዳቦ ስለ ዳቦ ለማወቅ ልብስ ሰፊ ቤት አትሄድም ወይ አንተ ሆድህ የሆነ ወይ ቁስል ነገር ሲመጣብህ ዶክተር ጋር ነው እንጂ የምትሄደው ልብስ ሰፊ ቤት አትሄድም ቆዳህን እንዲሰፋ ማለት ነው ስለዚህ ያለ ቦታው ያለ አቅጣጫው ያለ ሁኔታው በመንሄድበት ወቅት የሚፈጠሩ ጣጣዎች ናቸው እነዚህ ስለዚህ ወንድሞቼ እህቶቼ አላህ ሱብሃነሁ ወተዓላ በቁርአን ላይ የወንጀል ደረጃዎችን በሚደረድርበት ወቅት በእብኑ ከሲር ረሂመሁላህ አባባል ሱረቱ አዕራፍ ላይ በተነገረው የቁርአን አያት ላይ ከወንጀሎች ሁሉ በጣም የሚከብደው በአላህ ጉዳይ ላይ በኢስላም ጉዳይ ላይ ሐራም ሐላል የሚል ጉዳይ በተለይ በጣም ከባድ ጉዳይ ወይም ዋጅብ እና ሱና ተብሎ የሚለዩ ጉዳዮችን በመናገር ላይ የማያውቀውን ሰው መናገሩ ነው ከሽርክ ፓርት አንዱ ነው ያውም ከሽርክ ፓርቱ የከበደው ነው ለምን ቢባል አላህ ሱብሃነሁ ወተዓላ ይሄን ሰማይና ምድርን ፈጥሯል አላህ ሱብሃነሁ ወተዓላ እኛን ፈጥሯል ስለዚህ ሐላሉን ሐራሙን እሱ ያቃል እሱ ነው ሌላው ቀርቶ ነብዩን እንኳን ሰለላሁ ዐለይሂ ወሰለም ሐላልና ሐራም እንዲሉ አልፈቀደላቸውም ስለዚህ አላህ ሱብሃነሁ ወተዓላ ያስተማራቸውን ብቻ ነው እሳቸውም ሐላልና ሐራም ማለት የሚችሉት ነብዩ እንኳን ሰለላሁ ዐለይሂ ወሰለም ስለዚህ ከዛ አንጻር لذينه الله سبحانه وتعالى سورة الأعراف لا من الآن قل من حرم زينة الله التي أخرج لعباده والطيبات من الرزق ما أنه الله سبحانه وتعالى لسول جوش بلو يا وطاون الناي ستاتشوني هنا الرزق حرام نو ليل مفلق أو إلان عند الزو كذاك أتلو قل إنما سلزي بأرقت بلاتشو بأرقت حرام ميونو تنقروش حرم ربكم عليكم ألا قل انما حرم ربي الفواحش ما ظهر منها وما بطن الله سبحانه وتعالى مانኛوم بلغنا ميبالو وندي سيتي سيتي وندي سيتي سيتي وندي وندي باتقالاي گن كبلغنا غار يتيازا بحلال بغابچا بمساسلو تمايفصم يهونه يا سميتاوي درگيتوچن بمولو باند كاتاگوري حرام كاله بهالا قلل يالو يلو طالب ابن كثير قتلو تنش كذا كبد ياله دگمو والاثم والبغي بغير الحق عندو عندن مبدل كاسنسو كمايت جمرو مساده مانقواشش مامات مواشت منامن انزي نغروش بمولو دغمو يغبونا كذا بوحالا انزي بمولو مبدادل ميبالو عندو عندو لاي دنبر ميتالفباچو نغروش بمولو دغمو ሁለተኛ ካታጎሪ ቀለል ብለው ከፋሒሻ ወይም ከብልግናዎች ተርታ በሁለተኛ ደረጃ በክብደቱ ማለት ነው ሶስተኛ ከባድ የሚባለው ወአንቱ ሽሪኩ ቢላሂ ማ ለም ዩነዝል ቢሂ ሱልጣና አላህ በአላህ ሱብሃነሁ ወተዓላ ስልጣን ላይ ሌላን ማሻረክ ማጋራት ስጠኝ ጠብቀኝ ገላግለኝ ብሎ መጠየቅ ይሄ ሌላው ሶስተኛውና ከባዱ መጀመሪያ ፈዋሂሽ ብልግናዎችን አስቀመጠ ቀጥሎ እርስ በርስ መበዳደል እሱ ይበልጣል ከዛኛው ከዛ በኋላ ሽርክ ደግሞ የበለጠ ነው ብሎ በመጨረሻ ግን ከዚህ ሁሉ ደግሞ የሚከብደው وان تقولوا على الله ما لا تعلمون بالله لا سبحانه وتعالى يماتاقوتن ነገር መናገር ይላል ይሄ የሽርክ ፓርት ነው ሽርክ ነው ከሁሉም ወንጀሎች የበለጠ ብለናል ግን ከሽርክ ደግሞ የባሰው ሽርክ ስለ አላህ ሆኖ በአላህ ቦታ ላይ ሆኖ ይሄ ነገር ይበቃል አይበቃም ብሎ መናገር ይሄ በጣም ከባድ ነው ወንድሞቼ እህቶቼ ስለዚህ ማንኛውም ሰው በደንብ ሳይማር ሳያጠና በደንብ እንትን ሳይል መጽሐፍን በደንብ ሳይበረብር ዑለማዎች ጋር ደውሎ ሳይነጋገር ይሄ ነገር ይበቃል አይበቃም ብሎ ሳይጠይቅ ዝም ብሎ ዘሎ አንድ ሰው ይሄ ነገር እንዲነው ይሄ ነገር እንዲነው ብሎ መፍረድ የለበትም ስለዚህ ማለት ያለብን አላሁ አዕለም አላህ ሱብሃነሁ ወተዓላ ነው የሚያቀው ይሄን ነገር ስጡኝ ጊዜ ላንብብ ልጠይቅ እና አፍራን አንዳንዴ ኡስታዝ ነተብዬ እንዴት ብዬ መድረክ ላይ ቀርቤ አንድ ነገር ከተጠየቅኩኝ እንዴት ሳልመልስ ምን ባላለሁኝ ማለት የለብንም ኢማሙ ማሊክ ረሂመሁላህ አንድ ጊዜ አንድ ሰው መጣና ወደ 30 ምናም ጥያቄ ጠየቃቸው እና አብዛኛውን አላሁ አዕለም አላሁ አዕለም ላ አዕለም ላ አዕለም ይያሉ ነበር ይመለሱት ወይም ላ አድሪ ላ አድሪ ይያሉ እና ይሄ በኢማሞች ደረጃ ነው ስለዚህ
الله سبحانه وتعالى وان تقولوا على الله ما لا تعلمون بالله لا سبحانه وتعالى يما تاوقوت النجر مناجر بفتشي غداي لا يميون بغابتشا غداي لا يميون بوضوء غداي لا يميون بتطبت غداي لا يميون بستنجا غداي لا يميون تنش نو ميبال غداي يلم مكناتهم يا الله غداي نو يا قران لا وي حديث لا الله تبلو بفقه لا تنشراشرو سوت የሚማሩት ፊልድ ነው ትምህርት ነው በጊዜ በጣም ብዙ ጊዜ ተወስዶ የሚማር ትምህርት ነው አንዳንድ ዑለማዎቻችን 30 አመት ይማራሉ አንዳንዶቹ 20 አመት ይማራሉ አንዳንዶቹ እድሜ ልካቸውን ይማራሉ እድሜ ልካችን የምንማረው ነገር ነው ስለዚህ በማናቀው ጉዳይ ላይ ገብተን ፈጽሞ ይሄ ነው ሐላል ነው ይሄ ሐራም ነው ብለን መናገር በጣም ለንቆጠብ የሚገባ መሆኑን ዛሬ ራሴንም እናንተንም ላስተውስ ፈልጌ ነው በዚህ ሰዓት የገባሁት ኢንሻአላህ የዛሬው በልክቴ ይሄ ነው በተለያዩ እንትኖች ላይ የቁርአን አያቶች ላይ እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይሄን ነገር አስጠንቅቀውናል ኢብኑል ቀይም ረሂመሁላህ አንድ ኪታብ አላቸው አራት ቮሊዩም ነው አራት ቮሊዩም ትላልቅ መጽሐፍ ነውና ምንድነው የሚለው ርዕሱ ኢዕላሙል ሙወቂዒን ነው የሚለው ምን ማለት ነው የፈራሚዎችን ማስተዋቂያ ማለት ነው ምንድነው የሚፈርሙት ሚፈርሙት ነገር ምንድነው በአላህ ስም ስለ ብለው ነው ይፈርሙት አንዳንዴ ማናጀሩ ከሌለ ቫይስ ማናጀሩ ወይም ደግሞ ምክትል ማናጀሩ ወይ ሙዲሩ ምክትሉ ማለት ነው ምን ይላል ስለ ብሎ በሱ ፋንታ ይፈርማል አይደል ልክ እንደዛ ማለት ነው በአላህ ጉዳይ ላይ አንድ ሰው ይሄ ነገር ይበቃል አይበቃም ወይም እንዲህ ነው ብሎ በእስልምና ጉዳይ ሲናገር አንድ ሰው ስለ አላህ ብሎ እንደመፈረም ነው ነው የሚለው ስለዚህ ክብደቱን አሰባችሁት አላህ ያላለውን ወይም አላህ ማይወደውን ወይም አላህ ማይፈልገውን ነገር በሱ ስም አላህ አለ ብለን የምንናገርበት ሁኔታ ከተፈጠረ በጣም ከባድ ነው የሚሆነው ስለዚህ ከዚህ አይነቱ ነገር ልንቆጠብ ይገባል ፈጽሞ የማናቀውን ጉዳይ በመንጠየቅበት ወቅት ወይም ደግሞ በዲን ጉዳይ ላይ سنጠየቅ እኛ ፊልዳችን አይደለም አስተማር አይደለም አስተማር አልተማርከም ኪታብ ይዛ አልቀራህም ወይም አልቀራሽም ስለዚህ ቆይ እንደውል እስኪ ኑ ሼክ ጋር እንደውል ብለን ወደ ሼክ سعيد ወደ ሼክ መሐመድ ሐሚድን ሼክ መሐመድ ዘይን ዛህረዲን አንዳቸው ጋር መደወል አለብን ኡስታዝ ነን የሚሉ ሰዎች ጋር መደወል ከዛ ደውለን እነሱ ካላወቁት ደግሞ የኔ ቢጤ يعني بتنشو وقتو دغمو يالو قال يمياقاو نغر لاي بيتشا يملس كتابو لا يانببو ارغطنيا يهونون يال هونون دغمو قوي سكيتشي نغر غيزي ستوينينا اندولنا طيقن دغمو نمطالن تبابلن بزي ملكو نو لنمامار ميغباو انجي انداندوچاچين ليلاو قرتو ابن تيميه بيتطيق وي تلك عالم اندو بيتطيق قوي 3 كان 4 كان ستوين يميلون اسو ب 3 سكند يملسال وين ب 3 سكند تملسالچ وطي يسراچ سبحان الله ስለዚህ ይሄ ዲናችን ላይ መቀለድ የለብንም ይሄ ዲናችን በጣም ከባድ ነገር ነው ዝም ብለን እንደፈለግን የምንሄድበት አይደለምና መስኡልያ ነው ተጠያቂነት ያለበት ጉዳይ ነው ولا تقولوا لما تصف ألسنتكم هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب الله سبحانه وتعالى بما توقت ጉዳይ ላይ ይሄ ምላሳችሁ እንዳመጣላችሁ ይሄ حرام ነው ይሄ حلال ነው አትበሉ لتفتروا على الله الكذب يا مالت الله لا سبحانه وتعالى لتقطفوا ነው ነው የሚለው الله سبحانه وتعالى بالله لا مقطف من ያህል ከባድ እንደሆነ ሁላችንም ልንረዳው ይገባል ይሄ ብቻ አይደለም ነብዩ صلى الله عليه وسلم በሐዲሳቸው ላይ እንደዚሁ ከየውም القيامه ملكቶች አንዱ ነው ብለው ከተናገሩት ውስጥ ሰዎች ይመጣሉ እንዳለ ዕውቀት በሙሉ ይነሳል الله سبحانه وتعالى ዑለማዎቹ ምኖቹ ይሞቱና ከዛ በኋላ ያኒ ጁሃሎች ወይም ደግሞ መሃይሞች መሬት ላይ ሰፍናሉ ከዛ በኋላ ሰዎች እነሱን ይከተሏቸዋል ፈበሉ ወአበሉ ይላል እነርሱ ራሳቸው ጠመው እንደገና ሌሎችን ያጠማሉ ይላል ወመን አዝለሙ ሚመን ያኒ ማን ነው ከዚህ የበለጠ በዳይ ሰው ብሎ አበል يعني السورة ستأمو اندقنا ليلوچن ما تبهم مالتنا سلازي يأنيا يراساتشن ونجلي بكانا لاندان دينا ليلوچنم اندان دي إزانات شو اندازي ما درقي بكال بلن ويم اي بكام بلنات شو يميادر قوات شو نگروش بتام تلق تفاتوس لكتاني چلالنا الله سبحانه وتعالى النفرة يهي نو يزاري ماستاوشاي إن شاء الله من البات بزيهم قدائيهون ليلوچن باستماركوت لايت إياك وشكالواتشو بتلم بدو إن شاء الله قدامي ب
ኢትዮጵያ 9 ሰዓት አቆጣጣር ማለት ነው። ቀዳሜ በፊዳክ ቲዩብ ላይ፣ እሁድ ላይ በቢላል ቲዩብ ላይ፣ እንደዚሁም ጁማዓ በራሴ ፔጅ ላይ ኡስታዝ ጀማል በሽር አህመድ በሚለው ፔጅ ላይ ጁማዓ ጧት ኢንሻአላህ በእኛ ጧት ማለት 8:02 ሰዓት ማለት ነው በአሜሪካ ጧት ላይ፣ እናንተ ጋር ደግሞ በከሰዓቱ 9 ሰዓት ላይ ኢንሻአላህ በጥያቄዎቻችሁ ላይ ሰብስቤ እንዳለ በዛ ላይ መልሳለሁኝ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።